በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የምንጀምረው የትምህርታችን ርዕስ የምእመናን ስሞች የሚል ነው። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 ላይ ያለውን በጸሎት መንፈስ ሆነን እናነባለን። አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቻሃለሁና አትፍራ፣ በስምህም ጠርቻሃለሁ፣ አንተ የእኔ ነህ። በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ፣ በወንዞቹም ውስጥ ባለፈ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄደ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሕዝቤ፣ ልጆቼ፣ ዋጋዎቼ ብለህ የጠራህን እግዚአብሔር በእውነት ስለምትወደን በአንተ ክብርም ስለምታከብረን እናመሰግንሃለን። ስለ ቸርነትህ፣ ስለ ምሕረትህ ታላቅነት ያመኑብህ የማያፍሩብህ እግዚአብሔር፣ የተጠጉ ለጠላት ተላልፈው የማይሰጡብህ እግዚአብሔር፣ ያመኑ የማይረክሱብህ እግዚአብሔር፣ አንተን ማመን ዋጋ አለውና እናመሰግንሃለን። ብዙ ዘመን ስለታገስከን፣ ብዙ ዘመን በማጽናናት ዘይት ነፍሳችንን ደስ ስላሰኘሃት፣ ጽልመታችንን አፍክተህ የተስፋ አምላክ ስለሆንከን እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት የዱር መንገዳችንን እንድንጨርሰው የዋሻውም ጉዞ እንዲያበቃ ቀና ብለን ለመሄድ በብርሃን ለመመላለስ ስለበቃን እናመሰግንሃለን። በአንተ ይቅር የተባልን ያለፈውን ጥሩ ጥቁር ታሪካችንን ከደምህ ስርየት የተነሳ እንናገረው ዘንድ ተራራችንን ከኋላ ያደረክልን እግዚአብሔር ተመስገን። ስለ ቸርነትህ በዚህ ቀን የምንጀምረውን ትምህርታችንን አቤቱ ባርክልን። መንፈስህ ከለላ፣ ጥበቃ፣ አባትነትህ የዘላለም ፍቅር ከኛ ጋር ይሁን። ጌታ ሆይ ለእነዚህ ለባሪያዎች ለቤተሰቦቻቸው ጥለውት ለመጡት ኑሯቸው ጓዳቸው ሁሉ አንተ አደግድገህ እንድትቆም እንለምንሃለን። ከተማውን፣ ሀገሩን፣ ህዝቡን፣ ወገናችንን ሁሉ በቸርነትህ አስብልን። ፍቅርህን፣ መግቦትህን፣ ጥበቃህን፣ ለእኛ ያለህን እረኝነት እናከብረው ዘንድ ጸጋህን አብዛልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የምእመናን ስሞች የሚል ነው። እግዚአብሔር ምእመናንን ማን ብሎ ይጠራቸዋል? ስም መሰየም ፍቅርን ያመለክታል፣ ባለቤትነትን ያመለክታል። እግዚአብሔር ለእኛ ፍቅር ስላለው እኛን የሚጠራበት ስም አለው። እግዚአብሔር በእኛ ላይ ባለቤትነት ስላለው እኛን የሚጠራበት ስም አለው። በጣም የሚወዱን ሰዎች የወጣልን ስም አያረካቸውም። ስለዚህ ስም ያወጡልናል። የምንወደው ሰው ስሙ የበረከተ ነው፣ ስሙ የበዛ ነው። የሚወዱን ሰዎች ማን ብለው እንደሚጠሩን የማወቅ ፍላጎት አለን። ዛሬ ማን እንደደወለ የሚነግሩን
ስልጣኔዎች መጥተዋል። ሰዎች እኛን ማን ብለው እንደሚጠሩን ያ መተግበሪያ ይገልጽልናል። ምን ብለው ነው እኛን የመዘገቡን? ምን ብለው ነው እኛን ስልካቸው ላይ ያቆሩን? የምንወዳቸው ሰዎች ስማችንን እንዴት እንደጻፉት ማወቅ እንፈልጋለን። በምንወዳቸው ሰዎች ዘንድ መጠሪያችን መታወቂያችን ምን መሆኑን ማወቅ እንፈልጋለን። ያንን ስናውቅ የሚሰማን ደስታ አለ። ለካ በሱ ልብ ለካ በሷ ልብ ውስጥ ዋጋዬ ይሄ ነው ወይ የሚል ክብረት ይሰማናል። እግዚአብሔር እኛን ማን ብሎ ይጠራናል? እግዚአብሔር እጅግ የሚወደን አምላክ ነው። እኛን የሚጠራበት ብዙ ስያሜ አለው። በመግቢያው ላይ ባነበብነው በነቢዩ በኢሳይያስ አፍ በስም ጠርቻለሁ ይላል። ስማችሁ ማን ነው? እግዚአብሔር በዛ ስም ይጠራችኋል። እግዚአብሔር በስማችን ጠርቶ የሚያናግረን አምላክ ነው። የሀገራት መሪዎች 100 ሚሊዮን ሕዝብ እንደሚያስተዳድሩ ቁጥሩን ያውቁታል፣ በስም ግን አያውቁትም። እግዚአብሔር ግን እያንዳንዳችንን በስማችን የሚጠራን ንጉሳችን ነው። በእግዚአብሔር ዘንድ የታወቅነን እኔ የዚችን ሀገር መሪ ስማቸውን ብጠራ የሚያስደንቅ አይደለም። እሳቸው የእኔን ስም ቢጠሩ ግን ያስደንቃል። በእግዚአብሔር ዘንድ የታወቅንን በስማችን የታወቅንን ስማችን ይታወቃል። ስሜታችን ይታወቃል። ደካማ ጎናችን ይታወቃል። ለእግዚአብሔር ያበረከትነው የሰናፍጭ ቅንጣት ታህል በጎነታችንም ይታወቃል። እርሱ በስማችን ይጠራናል። ስማችሁን እገሌ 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 እያልኩ አሁን ልጠራ እችላለሁ። እግዚአብሔር በዛ ስም ይጠራችኋል። በእግዚአብሔር ዘንድ የታወቃችሁ ናችሁ። በመጽሐፍ ቅዱሳችን ላይ በጥቂቱ እግዚአብሔር ምዕመናንን፣ አማኞቹን፣ ልጆቹን፣ ተከታዮቹን፣ አምላኪዎቹን የሚጠራበት ቢያንስ ከሰባ በላይ ስሞች አሉ። ይህንን ማወቅ ምን ያህል ያስደስታል! ይህንን ማወቅ ምን ያህል ለራሳችን ያለንን ዋጋ ከፍ እንድናደርገው ይረዳናል። አዎ እግዚአብሔር እጅግ ስለሚወደን በብዙ ስሞች ነው የሚጠራን። ስም ብዙ ነገርን አመልካች ነው። ህልውና ያለው ሁሉ ስም አለው። ስም በዋናነት ህልውናን፣ መገኘትን፣ መኖርን አመልካች ነው። ስለዚህ አለና ድንጋይም ስም አለው። አለና ውሃም ስም አለው። ውሃ ብዙ ስም አለው። ምንጭ ስሙ ነው። ወንዝ ስሙ ነው። ሐይቅ ስሙ ነው። ባህር ስሙ ነው። ውቅያኖስ ስሙ ነው። ጠል ስሙ ነው። ዝናብ ስሙ ነው። በህልውና ያለ ሁሉ ስም አለው። ስም መገኘትን፣ ህልውናን፣ መኖርን አመልካች ነው። ስም ማንነትን መግለጫ ነው። አንዳንድ ጊዜ ስም ግብርን አመልካች ነው። እገሌ ብለን ስሙን ለመጥራት ተጸውኦ ስሙን ለመጥራት መጠሪያ ስሙን ለመንካት ሲያቅተን አናጢው እንላለን፣ ግንበኛው እንላለን። ስም ግብርን አመልካች ነው። ስም ስራን አመልካች ነው።
ስም ሙያን አመልካሽ ነው። ሙያ ያላቸው ሰዎች ስም አላቸው። ስም ጾታን አመልካሽ ነው። የወንድ ስም አለ፣ የሴት ስም አለ። ስም ሃይማኖትን አመልካሽ ነው። አንዱ ሰው አብርሃም፣ ሌላኛው ሰው ኢብራሂም ይባላል። የሁለቱም ትርጉም አንድ አይነት ቢሆን እንኳ ሃይማኖታቸውን እንለይበታለን። ስም እድሜንም አመልካሽ ነው። አንዳንድ ስያሜዎች መንገድ መግፊያ ናቸው፣ ወይም ለሕፃናት የሚሰየሙ ናቸው፣ ለትልቅ አይሆኑም። ስለዚህ በዛ ስም ሲጠራ ያ ሰው እድሜው ምን መሆኑ ይገባናል። ስም ሀገርን አመልካሽ ነው። የሆነ ስም ስንሰማ ጣሊያናዊ ነው እንላለን። የሆነ ስም ስንሰማ ኢትዮጵያዊ ነው እንላለን። ሀገርን አመልካች ነው። ይሄ ብቻ አይደለም፣ ስም ነፃነትን አመልካች ነው። በአፍሪካ ምድር ላይ ያሉ ህዝቦች በአብዛኛዎቹ የመጠሪያ ስማቸው የቅኝ ገዢዎቻቸው ነው። አባቶቻችን ጣሊያንን ተዋግተው ነፃነትን ባያስከብሩ ኖሮ ዛሬ የምንጠራበት ስም አልነበረም። የምንጠራው በሙሉ በጣሊያን ስም ነበረ። ስም ነፃነትን አመልካች ነው። በነገረ መለኮት ትምህርት ውስጥ ስም ትልቅ ዋጋ ያለው ነው። ስመ እግዚአብሔር ይጠናል። አስማተ መለኮት ይጠናል። አስማት ሲባል ብዙ ጊዜ ከክፉ ጋር የምናያይዘው አይደለም። አስማት ማለት የስም ብዜት ነው፣ ስሞች ማለት ነው። አስማተ መለኮት ስንል የመለኮት ስሞች ማለታችን ነው። በነገረ መለኮት ውስጥ ስም ትልቅ ዋጋ አለው። እግዚአብሔር የሚጠራበት ስም አለው። እግዚአብሔር ብለን ስንናገር እግዚአብሔር እያልን ያለ ነው፣ የዓለም ጌታ እያልን ነው። እግዚ ጌታ ማለት ነው፣ ብሔር ዓለም ማለት ነው። በነገረ መለኮት ውስጥ እግዚአብሔር የአንድነት ስም አለው። እግዚአብሔር የሦስትነት ስም አለው። እግዚአብሔር የአንድነት ስሙ እግዚአብሔር፣ ያህዌ፣ አዶናይ፣ ኤልሻዳይ መባሉ የአንድነት ስሙ ነው። መለኮት ባህርይ ህልውና ማለታችን የአንድነት ስሙ ነው። እግዚአብሔር የሦስትነት ስም አለው። የአካላት ስም አለው። የግብር ስም አለው። የኩነት ስም አለው። ስለዚህ በነገረ መለኮት ትምህርት፣ በምስጢረ ሥላሴ ትምህርት ስም አንድነትን ሦስትነትን ያመለክታል። በባህል ውስጥ ስሞች ይሰየማሉ። ዛሬ በሀገራችን ሰዎች ስያሜን እየሰጡ ያሉት፣ ይልቁንም ዘመናዊው ትውልድ ለልጆቹ እየሰጠ ያለው ስም ከስሜቱ ጋራ፣ ከሁነቱ ጋራ፣ እግዚአብሔር ካደረገለት ነገር ጋራ ምንም ተያያዥነት የሌለው ነው። እስራኤላዊ ስሞች ምድሪቱን አጥለቅልቀውታል። ጥሩ ነው በመጽሐፍ ቅዱስ ስሞች መጠራት፣ ግን ያንን ስም የያዙ ብዙ ነፍሰ ገዳዮችም አሉ። ያንን ስም የያዙ ብዙ ቀማኞችም አሉ። በእስራኤል ሳርና ድንጋይ ሳይቀር የተሰየሙ ብዙ ሰዎች አሉ። ስም እግዚአብሔር ያደረገልን ነገር መግለጫ ቢሆን ጥሩ ነው። ስም ያ ልጅ በሚወለድበት ጊዜ፣ ያቺ ልጅ በምትወለድበት ጊዜ የነበረንን ስሜት አመልካች ቢሆን በጣም መልካም ነው። እስራኤላዊ ስም ጥሩ ነው፣ ለእስራኤሎች ጥሩ ነው። እኛ እግዚአብሔርን የምናመሰግንበት፣ እኛ ስሜታችንን የምንገልጽበት ስም ያስፈልገናል። ስማችን ባህላችንን፣ ቋንቋችንን፣ ስሜታችንን፣ መነካታችንን የሚገልጥ መሆን አለበት።
መጽሐፍ ቅዱሳችንን በመናነብበት ጊዜ ምእመናን ለእግዚአብሔር የሰጡት ስያሜ አለ፣ እግዚአብሔር ደግሞ ለምእመናን የሰጠው ስም አለ። ትምህርቱ እጅግ ሰፊ ነው። ባሉን ጊዜዎች ለመጨረስ እንቸገር ይሆናል። ምእመናን ለእግዚአብሔር ምን ብለው ስም አወጡለት? እግዚአብሔር ራሱ የገለጠው ስም አለ፣ በአስተርእዮ በመገለጥ የታወቀ ስም አለው። ምእመናን ደግሞ አማኞች ደግሞ ለእግዚአብሔር ያወጡት ስም አለ። ለምሳሌ ያህል ኢሳይያስ ብለን ብንጠራ እግዚአብሔር ደህንነት ነው ማለት ነው። ኤርምያስ ብለን ብንጠራ እግዚአብሔር ከፍ ያደርጋል ማለት ነው። ሕዝቅኤል ብለን ብንጠራ እግዚአብሔር ብርታት ይሰጣል ማለት ነው። ዳንኤል ብለን ብንጠራ እግዚአብሔር የቅን ፈራጅ ነው ማለት ነው። ሆሴ ብለን ብንጠራ እግዚአብሔር ያድናል ማለት ነው። ሚኪያስ ብለን ብንጠራ እንደ እግዚአብሔር ያለ ማንም የለም ማለት ነው። ኢዮአብ ብለን ብንጠራ እግዚአብሔር አባቴ ነው ማለት ነው። አኪያ ብለን ብንጠራ እግዚአብሔር ወንድሜ ነው ማለት ነው። እነዚህ ስያሜዎች ሰዎች ለእግዚአብሔር ያወጡለት ስም ነው። ከአስተርእዮ ውጭ ናቸው። እግዚአብሔር ለሰው ከገለጣቸው ስሞች ውጭ ናቸው። እግዚአብሔር ለሰው የገለጠው የኤልሻዳይ ስም አለ፣ ያህዌ የሚል ስም አለ። ከዚህ ስም ልዩ ነው። ኢየሱስ የሚል ስም አለ፣ ክርስቶስ የሚል ስም አለ፣ መንፈስ ቅዱስ የሚል ስም አለ፣ አብ የሚል ስም አለ፣ ወልድ የሚል ስም አለ። ይሄ የአስተርእዮ ስም ነው። ሰዎች ለእግዚአብሔር ያወጡት ስም ደግሞ አለ፣ እግዚአብሔርን ስለወደዱት። ያ እግዚአብሔርም ይወደናል። እሱ የፍቅር መነሻ ነው። እሱን ከመውደዳችን በፊት እሱ እኛን ወዶናል። በፍቅር እግዚአብሔር ቀዳሚ ነው። በፍቅር እግዚአብሔር አልፋ ነው። ስለዚህ ምእመናንን ማን ብሎ ይጠራል? አንድ ወዳጃችሁ ስማችሁን ማን ብሎ ነው የመዘገበው? አንድ ወዳጃችሁ እናንተን ማን ብሎ ነው የሚጠራችሁ? ያለ እናንተ እስትንፋሳችሁ ነው። ለመኖር ዋጋ የምትሰጡት ነገር ነው። በወዳጃችሁ ልብ ውስጥ ያላችሁን ስፍራ የማወቅ ጥማት አላችሁ። ምክንያቱም በዚህ ዓለም ላይ ለመውደድ ወይም ለመወደድ ካልሆነ በቀር የምንኖርበት ሌላ ምክንያት የለንም። በዚህ ዓለም ላይ ለመውደድ ወይም ለመወደድ ካልሆነ በቀር የምንኖርበት ሌላ ምክንያት የለንም። ስለዚህም የሚወዱን ማን ብለው እንደሚጠሩን ማወቅ እንፈልጋለን። ከሁሉ ይልቅ የሚወደን እግዚአብሔር ነው። በመውደዱ የማይጠረጠር አምላክ ነው። መጽሐፍ ቅዱሳችን እንደሚነግረን ሴት ከማኅፀኗ የወጣውን ልትረሳ ትችላለችን? አዎ እሷ ትረሳ ይሆናል። ከሺህ አንድ ይገጥመናል። እናት ወልዳ መርሳት፣ የተጣሉ ልጆች የሚያድጉበት ስፍራዎች አሉ። በዚያ ስፍራ ላይ ያሉትን ኃላፊዎች ሳናግር ካለፈው ዓመት ሐምሌ እስከዚህ ግንቦት ድረስ 500 የተጣሉ ሕፃናትን አንስተናል አሉ። አንዳንዱ ድንጋይ ተጭኖበት፣ አንዳንዱ ገንዳ ላይ ተጥሎ፣ አንዳንዱ ሽንት ቤት ተወርውሮ፣ አንዳንዱ ድመትና ውሻ ጎድቶት እናነሳለን። ማን የጨከነበት? እናት የጨከነችበት። እናትም ልትጨክን ትችላለች። እግዚአብሔር አይጨክንም። ከእናት ይልቅ እናት ነው። አንድ ሴት ምን አሉ መሰላችሁ? እግዚአብሔር ብቸኛ እንዳይሆን እናትን ፈጠረ አሉ። ምን ማለት ነው? እግዚአብሔር ቀዳሚው እናት ነው። አንተ አባታችን ነህ ይላል መጽሐፉ። አንተ እናታችን ነህ። እግዚአብሔር አባት ነው። አቡነ ዘበሰማያት ከምድር አባት ልዩ ነው። በሰማያት ያለ
ለአባቶች አባት ይባሉ ዘንድ በጸጋ ይሰጣ የፈጠረ አባታችን እውነተኛው አባታችን እግዚአብሔር እናታችን ነው። ስለዚህ ይሄ የሚወደን ጌታ እኛ ማን ብሎ ነው የሚጠራን? ይሄንን መስማት አለብን። ይሄ ሙታንን የሚቀሰቅስ ድምጽ ነው። ይሄ ኑሮ ሲያደክመን ህይወት ሲታገለን አቅም የሚሆነን ድምጽ ነው። አዎ የምእመናን ስሞችን ነው የምናጠናው። በመጽሐፍ ቅዱሳችን ላይ እግዚአብሔር ብዙ ስያሜዎችን ለምእመናን ሰጥቷል። ብዙ ስያሜዎችን። የመጀመሪያው መልኬ የሚል ነው። መልኬ ተብለው የሚሰየሙ ሰዎች ምናልባት እናውቅ ይሆናል። ነበረ አለ መሳዬ ተተኬ ማለት እኮ ነው መልኬ። እግዚአብሔር ለሰው ልጆች፣ እግዚአብሔር ለአማንያን፣ እግዚአብሔር ለምእመናን የሰጠው የመጀመሪያው ስም መልኬ የሚል ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 26 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር አሶችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔር ማን ብሎ እንደሚጠራችሁ ታውቃላችሁ? መልኬ ነው የሚላችሁ። እናንተ ማለት በምድር ላይ የተቀመጣችሁ የስላሴ ፎቶግራፍ ናችሁ። መላእክት እግዚአብሔርን ለማየት ሲናፍቁ አዳምን ነበር የሚያዩት። እግዚአብሔርን ያዩ ስለሚመስላቸው አዳምን በጣም ይወዱት ነበረ። አዳም እንዲድንም መላእክት ይጓጉ ነበረ። ምክንያቱም አዳም ካልዳነ መንግሥተ ሰማያትን መውረስ አይችሉ። ስማችን መልኬ ነው። እግዚአብሔር ማን ብሎ ነው የሚጠራችሁ? መልኬ ብሎ ነው የሚጠራችሁ። እግዚአብሔር ማለ ሰውን በመልካችን እንደ ምሳሌያችን እንፍጠር። አብ ወልድ መንፈስ ቅዱስ ጉባኤ ተቀመጠ። አብ ወልድ መንፈስ ቅዱስ አጀንዳ ያዘ። አብ ወልድ መንፈስ ቅዱስ ውሳኔ ወሰነ። ሰውን በመልካችን እንደ ምሳሌያችን እንፍጠር። እናንተ በአጋጣሚ በስህተት የተወለዳችሁ አይደላችሁም፣ የስላሴ አጀንዳ ናችሁ። ወላጆቻችሁ ተሳስተው ወልዷችሁ ሊሆን ይችላል። እግዚአብሔር ግን በእቅድ በዓላማ ወደ ዓለም አምጥቷችኋል። እግዚአብሔር መልኬ ይላችኋል። ክፍሉን በሙሉነት ለመተንተን በጣም ጊዜ ይፈልጋል። ዋና ዋና ሀሳብ ብቻ ነው የምናየው። ሁለተኛው እግዚአብሔር እኛን የሚጠራበት ስም ምስለኔ የሚል ነው። ምሳሌ፣ ልክ እንደኔ ወይም እንደ ራሴ ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ ይላል። ከላይ በመልካችን እንደ ምሳሌያችን። በመልክ ማለት በቅድስና በእውቀት በጽድቅ መፈጠር ነው። በምሳሌ መፈጠር ገዥነት ነው። እግዚአብሔር የሰማይና የምድር ጌታ ነው። ሰው ደግሞ ከፀሐይ በታች ያለውን የሚያስተዳድር ነው። ስለዚህ ሰው የእግዚአብሔር ምንድን ነው? ምስለኔ ነው፣ ምሳሌ ነው። እግዚአብሔር የማይታይ ገዢ ነው። ሰው ደግሞ የሚታይ ገዢ ነው። እግዚአብሔር የባህሪ ገዢ ነው። ሰው የጸጋ ገዢ ነው። ብዙዎቻችን የኃጢአት ስጋቶች አሉብን። በወድቅስ የሚል ክርስትናን ለመጀመር የሚያስፈሩ ስጋቶች አሉብን። እኛ እኮ የተፈጠርነው ለጽድቅ ነው፣ ለኃጢአት አይደለም። ላልተፈጠርንበት ኃጢአት ችለን ለተፈጠርንበት ጽድቅ እንዴት ያቅተናል?
የማንፈጽመው ባይሆን ኖሮ እግዚአብሔር ሕጉን አይሰጠንም ነበረ። ስላመነን ሕጉን ይሰጠን። አትስረቅ ያላችሁ አለመስረቅ ስለምትችሉ ነው። ጦርነት ግን የሚያበቃው ሜዳው ላይ ሳይሆን ሕሊና ላይ ነው። እሸነፋለሁ ያለ ሰራዊት ቢኖረው ሰረገላ ቢኖረው መሳሪያ ቢኖረው አያሸንፍም። አስቀድመን ለኃጢአት ሕሊናችን ተሸንፏል። እግዚአብሔር ምስለኝነት የምንገዛው እንስሳትን አራዊትን ብቻ አይደለም፣ ኃጢአትን ፍትወታትን ጭምር ነው። እኩይ ፍትወታትን ጭምር እንገዛለን። እግዚአብሔር ምስለኒ እንደ ራሴ ብሎ ይጠራችኋል። ሶስተኛ እግዚአብሔር እኛን የሚጠራበት ስም ወልደ እግዚአብሔር፣ የእግዚአብሔር ልጅ። ስምሽ ማን ነው ብል ከናባት ትናገሪያለሽ? ወንዱ ስምህ ማን ነው ቢባል እገሌ እገሌ ብሎ ከናባቱ ከናያቱ ይናገራል። አዳም አባቱ ማን ነበር? አዳም ወልደ እግዚአብሔር ነው። አዳም ወልደ ስላሴ ነው ስሙ። የሰው ልጆች የመጀመሪያው አባት እናት ማን ነው? እግዚአብሔር ነው። ለዚህ ነው እናት አባት ሞቱብኝ ብሎ ሰው የመረረ ለቅሶ ማልቀስ የለበትም። ለምን? የሰው ልጆች ሁሉ እናትና አባት የሚሞቱ እናትና አባትን የሰጠ የማይሞተው እናት አባት እግዚአብሔር ነው። እግዚአብሔር ከሰጠን ስም አንዱ ምንድን ነው? ወልደ እግዚአብሔር። ልብ አድርጉ፣ ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነው። እርሱ የመንፈስ ቅዱስ ልጅ አይደለም። እሱ የእግዚአብሔር አብ የባህሪ ልጅ ነው። እኛ የስላሴ የጸጋ ልጆች ነን። የአብም የወልድም የመንፈስ ቅዱስም የጸጋ ልጆች ነን። አንዳንድ ጊዜ በአንዳንድ ሃይማኖት ውስጥ ያሉ ሰዎች ሲናገሩ ትሰማላችሁ። ኢየሱስም ልጅ ነው እኔም ልጅ ነኝ ይላሉ። ፍጹም ስህተት ነው። የኢየሱስ ልጅነት እኩያነት ነው። ግልጽ ነው የምናገረው። ከብርሃን ብርሃን ይቀዳል፣ ከውሃ ውሃ ይቀዳል፣ ከአምላክ አምላክ ይገኛል። የባህሪ መተካከል ነው። የኢየሱስ ልጅነት የሚሰገድለት ነው። ሰውና መላእክት የሚንበረከኩለት ነው። የእኛ ልጅነት የሚሰግድ ነው፣ የሚያመልክ ነው። ውዳሴ ስባሄ ለእግዚአብሔር የሚያቀርብ ነው። አዎ ወልደ እግዚአብሔር በጸጋ ነን፣ በጸጋ የእግዚአብሔር ልጆች ነን። እግዚአብሔር እኛን የሚጠራበት ስም ነው። የእግዚአብሔር ልጆች፣ ቅዱሳን መላእክትም የእግዚአብሔር ልጆች ይባላሉ። በእግዚአብሔር ፊት የምንቆመው በባርነት ብቻ አይደለም፣ በአገልጋይነት በልጅነትም ነው። ለዚህ ነው መንግስቱን የምንወርሰው፣ የሚወርስ ልጅ ነውና። አራተኛ የሴት ዘር። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ወልደ እግዚአብሔር ለሚለው ሉቃስ 3 38 የሴት ዘር። አራተኛ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 በአንተና በሴቲቱ መካከል በዘርህና በዘሯን መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ልብ አድርጉ፣ አዳምና ሔዋን ምክረ ስላሴን ችላ አሉ፣ ምክረ ሰይጣንን ሰሙ። አዳምና ሔዋን ብትበሉ ትሞታላችሁ ያለውን የእግዚአብሔርን ትእዛዝ እንደ ውሸት ቆጠሩና አትሞቱም ያለውን የሰይጣንን ቃል እንደ እውነት ቆጠሩ። አዳምና ሔዋን ቅጠል ብንበጥስ አምላክ እንሆናለን አሉ። ይሄ ማለት ምን ማለት ነው? እግዚአብሔር ራሱ አምላክ የሆነው ቅጠል በጥሶ ነው ማለት ነው። ግልጽ ነው የምናገረው። በቅጠል የሚወሰድ አምላክነት ካለ እሱ የሚያገኘው በቅጠል ነው እንደማለት ነው። የባህሪ አምላክነቱን የሚክድ ነው። አዳምና ሔዋን በስላሴ ላይ ኩዴታ ለማድረግ ነው፣ መፈንቅለ መንግስት ብለን እንደምንናገረው የአገር ክዳት ወንጀልን የፈጸሙት። ስለዚህ ወደቁ። የቆጡን አወርድ ብላ የብብቷን ጣለች እንደሚባለው እንኳን የሰማይን ጌትነት ለማግኘት የምድሩንም አጡት።
በራሳቸውም ላይ የበላይ መሆን አልቻሉ። እንዲታዘዟቸው የተፈጠሩ እንስሳትና አራዊት አመጹባቸው፣ ጠላት ሆኗቸው፣ ለሞትም ይፈልጓቸው ሆኑ። እግዚአብሔር ፍርድ አስተላለፈ። ፍርዱ የሚመለከተው መጀመሪያ ሰይጣንን፣ ሁለተኛ አዳምን፣ ሶስተኛ ሔዋንን ነው። የተንኮሉ ጠንሳሽ እባብ ስለሆነ እባብን መጀመሪያ ፍርዱ ይመለከተዋል። ሁለተኛ ኃላፊነት የተሰጠው ነው። ሁለተኛ የእባቡን ቃል በቀጥታ የሰማችው ሔዋን ነች። ፍርዱ ሁለተኛ ይመለከት፣ ሶስተኛ አዳምን ይመለከተዋል። ለእባቡ ፍርድ ሲተላለፍ አብሮ ተስፋ ተላለፈ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 እሱ ነው። በአንተና በሴቲቱ መካከል፣ በዘርህና በዘሯን መካከል ጠላትነትን አደርጋለሁ። ምን ማለት ነው? ይህ ቃል በአባቶቻችን አነጋገር የመጀመሪያው የወንጌል ቃል ነው። የመጀመሪያው ወንጌል፣ የመጀመሪያው ተስፋ፣ የመጀመሪያው ስብከት ነው። የሴቲቱ ዘር የተባለ ኢየሱስ ክርስቶስ ነው። ሴት የተባለች እንበለ ዘርአ ብእሲ፣ ያለ ወንድ ዘር ጌታን የወለደች እመቤታችን ቅድስት ድንግል ማርያም ናት። ይህን ገላትያ 4 ቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። ሴት ለዘመናት ሞት በእሷ በኩል መጣ እየተባለች ስትወቀስ ኖራለች። አሁን ሕይወት በሴት በኩል መጣ። ኢየሱስ ክርስቶስ ያለ ወንድ ዘር ተወለደ። ቀዳማዊው አዳም ሔዋንን አስገኘ። ዳግማዊት ሔዋን ደግሞ ክርስቶስን አስገኘች፣ ዳግማዊ አዳምን አስገኘች። ቀዳማዊው አዳም ያለ እናት ሔዋንን አስገኘ። ዳግማዊት ሔዋን እመቤታችን ደግሞ ዳግማዊ አዳም ክርስቶስን ያለ አባት አስገኘች። ስለዚህ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 የመጀመሪያ እመቤታችንና ጌታን ያመለክታል። ሁለተኛ እስራኤልን ያመለክታል። ሶስተኛ ቤተ ክርስቲያንን ያመለክታል። ይሄ በየክፍሉ የሚተረጎም ነው። ሴቲቱ እስራኤል፣ ሴቲቱ ቤተ ክርስቲያን ናት። የሴት ዘር፣ እኛ የሴት ዘሮች ነን፣ የቤተ ክርስቲያን አባላት ነን። እግዚአብሔር የሚጠራን ስም ነው። ትሰማላችሁ፣ ብዙ በሰፈር በመንደሩ የሴት ልጅ እየተባለ ሲሰደብ ትሰማላችሁ። ይሄንን ተቀብሎ የሚናደድ ደግሞ አለ። የሴት ልጅ የለም በዓለም ላይ ከክርስቶስ በቀር። የሴት ልጅ እሱ ብቻ ነው፣ የሴት ዘር እሱ ብቻ ነው። ምናልባት አባት ያላሳደገው እንጂ ያለ አባት የተገኘ ልጅ የለም። የሴት ልጅ ለመባል ብቃቱም የለንም። አንዱ ክርስቶስ ብቻ ነው የሴት ዘር፣ አንዱ ክርስቶስ ብቻ ነው ከእመቤታችን እንበለ ዘርአ ብእሲ የተወለደ። ስለዚህ የሴት ልጅ ስትባሉ አይገባኝም ነው የሚባለው። መናደድም የለም አይገባኝም፣ የሴት ዘር እሱ ብቻ ነው። አዎ የቤተ ክርስቲያን ዘር ነን። አምስተኛ እግዚአብሔር ለምእመናን የሰጠው ስም የምድር አሕዛብ። አሕዛብ የሚለውን ቃል ብዙ ጊዜ የምንረዳው አረማዊ፣ ያላመነ፣ ያልተጠመቀ ብለን ነው አደለ? አሕዛብ ግን የህዝብ ብዜት ነው፣ ህዝቦች ማለት ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 3 ላይ የምድር ነገዶችም ሁሉ ባንተ ይባረካሉ። ምን ማለት ነው? በአብርሃም ዘር በክርስቶስ ይባረካሉ። ምን አይነት መባረክ? መዳንን ያገኛሉ። እውነተኛ መባረክ መኪናና ቤት አይደለም፣ ኃላፊ ነው። እውነተኛ መባረክ ምድራዊ እሴትና ክብር አይደለም፣ ኃላፊ ነው። እውነተኛ መባረክ የዘላለም ህይወት ነው። ኢየሱስ ክርስቶስ ከሰማይ ወደ ምድር የወረደው እኛን ሀብታም ለማድረግ አይደለም፣ እኛን ባለቤት ባለልጅ ለማድረግ አይደለም። ኢየሱስ ክርስቶስ ከሰማይ ወደ ምድር የመጣው የዘላለም ህይወት ሊሰጠን ነው። አስቀድማችሁ የእግዚአብሔርን መንግስቱን፣ ጽድቁን ፈልጉ፣ ከዚያ ሁሉ ይጨመርላችሁ ይላል። ዋናው ነገር መንግስትና ጽድቁ ነው። ሌላው ነገር በምድር ላይ ያለው ተጨማሪ ነው።
እኔን ከበሬ ፍላጎት ልዩ የሚያደርገኝ እናንተን ከበግ ፍላጎት ልዩ የሚያደርጋችሁ የዘላለም ሕይወትን ማግኘታችሁ ነው እንጂ በሬም በጠዋት ለእርሻ ይወጣል፣ ላቡን ጥብ አድርጎ ያርሳል። ሲመለስ ላም የምትባል ሚስት አለችው፣ ጥጆች የሚባሉ ልጆች አሉት። ከሱ ከፍ ካላልን የበሬ ህልውና ነው ያለን። ሰውን ሰው ያደረገው ደርግ እንደተናገረው ስራ ሳይሆን ሰውን ሰው ያደረገው መዳን ነው። ሰውን ሰው ያደረገው በአርአያ ስላሴ መፈጠር ነው። የአህያን ያህል የሚሰራ ጎበዝ የለም። የበሬን ያህል የሚያርስ ጎበዝ የለም። የፈረስን ያህል ሰረገላ የሚነዳ ጎበዝ የለም። በስራ እነሱ ይበልጡናል። የሰራተኞች ቀን ሚያዝያ 23 እነ በሬ ናቸው ማክበር ያለባቸው። ልፋተኞቹ እማያጉረመርሙ ቅር እማይላቸው ሰውን ሰው ያደረገው የዘላለም ህይወት ነው። የምድር አሕዛብ በምድር ላይ ያላችሁ ህዝቦቼ ማለት ነው። ስድስተኛ የሰማይ ከዋክብት እግዚአብሔር እኛን የሚጠራበት ስም የሰማይ ከዋክብት። ኦሪት ዘፍጥረት ምዕራፍ 12 ቁጥር 17 በእውነት በረከትን እባርካሃለሁ ዘርህንም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ ዘርህም የጠላቶችን ደጅ ይወርሳል ይላል። አብርሃምን ሁላችን እናውቀዋለን። የተባረከ ሰው ነው። አብርሃም የተባረከ ብቻ አይደለም፣ እሚባርኩት ብሩካን ናቸው፣ እሚረግሙት ርጉማን ናቸው። መጽሐፍ እንደሚነግረን እግዚአብሔር የባረከውን መርገም አይቻልም። እግዚአብሔር የመረጠውን መክሰስ አይቻልም። እግዚአብሔር ጸጋ ያበዛለትን ማራቆት አይቻልም። እግዚአብሔር ካከበረን ማን ይንቀናል? እግዚአብሔር አክብሮንስ የማንን ክብር እንከጅላለን? እሱ የውበት መደምደሚያ ነው። እሱ የክብር ጉልላት ነው። እርሱ የመጨረሻው ፈራሚ ነው። እርሱ የመጨረሻው ማህተም ረጋጭ ነው። ያለ እግዚአብሔር እስከ ጨረቃ እስከ ፀሐይ ድረስ ብትወጡ ትወርዳላችሁ። ከእግዚአብሔር ጋር ሸለቆ ብትጣሉ ጽርሐ አርያም ትገኛላችሁ። እግዚአብሔር አብርሃምን አከበረው። አብርሃም አንድ ልጁን ለመስዋዕት አቀረበ። አብርሃም ልጁን ለመስዋዕት ከማቅረቡ በላይ ልጁ ለመሰዋት ፈቃደኛ መሆኑ ይደንቃል። እኛ ልጆቻችንን ለስራ ማዘዝ አልቻልንም። አብርሃም ግን ልጁን ለሞት የሚያዝ ነበረ። ልጄ እግዚአብሔር አዞኛልና ትሞታለህን ሲለው በእኔ ምክንያት ከአባትህ ከአምላክ እንዳትለያይ በኋላ በመጣ ልጅ የቀድሞውን እግዚአብሔር እንዳትክድ ሰዋኝ ያለ ነው። አብርሃም ስለ ፍቅር በልጁ ጨከነ። እግዚአብሔር አብ ስለ ፍቅር በልጁ ጨከነ። አብርሃም የእግዚአብሔር አብ ምሳሌ ነው። ይስሐቅ ለሞት ታዘዘ። ኢየሱስ ክርስቶስ ለሞት ታዘዘ። ይስሐቅ በሐሳብ ተሰዋ፣ በተግባር ዳነ። ኢየሱስ ክርስቶስ በእውነት ተሰዉ። ስለዚህ አብርሃም በሞሪያ ተራራ ላይ ሞሪያ ተራራ የምንለው ጌታ የተሰቀለበት ቀራኒዮ ነው። በምሳሌ አብርሃም ቀራኒዮን አየ፣ መስዋዕተ ኢየሱስን አየ፣ ቤዛ ኩሉ ዓለም የሆነውን ክርስቶስን አየ። ቃል ኪዳን ተሰጠው። አንድ ልጅን ለእኔ አልከለከልክም አለው። ምን ማለት ነው? በውስጥ ታዋቂነት እኔም ልጅን አልከለክልህም። አንድ ልጅህን በሐሳብ ቆርጠ ሰውተሃል። ሶስት ቀን በአይምሮ ሰውተ ልጅ ተነስቷል። እኔ ልጄን ሰውቼ በሶስተኛው ቀን ሞትን አሸነፈ ይነሳል። ስለዚህም ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛዋለሁ። ምስጋና ለእግዚአብሔር ይሁን። አባቶቻችን እንደሚነግሩን የምድር አሕዛብ የምድር አሸዋ በስጋ ከሱ የሚወለዱት ናቸው። የሰማይ ከዋክብት በእምነት ከእርሱ የሚወለዱ ናቸው። በሌላ አነጋገር መላው ዓለም የማን ልጅ ነው? የአብርሃም ልጅ ነው። አረብና እስራኤል የምትሉት የአብርሃም የሥጋ ልጅ ነው።
ክርስቲያን ነኝ የሚለው በሙሉ የአብርሃም የእምነት ልጅ ነው። እንዴት ደስ ይላል! እግዚአብሔር እንደዚህ ያበዛል። የመቶ ዓመት ጀንበር እንደዚህ ይደምቃል። እስከ መቶ ዓመቱ ልጅ ያልነበረው ሰው አብርሃም ዛሬ እንኳን መታረቂያ ነው። አሜሪካ ባደረገችው ጥረት እስራኤልን ከአረብ ሀገራት ጋር የማስታረቅ ሰነድ አዘጋጅታ ነበረ። ከሳዑዲ አረቢያ ጋር፣ ከዩናይትድ አረብ ኤሚሬትስ ጋር፣ ከኩዌት ጋር፣ ከባህሬን ጋር፣ ከኳታር ጋር፣ ከሌሎችም አረብ ሀገራት ጋር የሰላም ስምምነቶች ተጀምረው አንዳንዶቹ ተሳክተዋል። አንዳንዶቹ በረራዎች ጀምረው ንግድ ልውውጥ እያደረጉ ነው ያሉት። የዛ ሰነድ ስም የአብርሃም ቃል ኪዳን የሚል ነው። አብርሃም ዛሬም መታረቂያ ነው። ዘርህን እንደ ምድር እንደ ባህር አሸዋ እንደ ሰማይ ከዋክብት አበዛዋለሁ። የሰማይ ከዋክብት የተባሉ ክርስቲያኖች ናቸው። እግዚአብሔር እናንተን ማን ብሎ እንደሚጠራችሁ ታውቃላችሁ? የሰማይ ከዋክብት ነው የሚላችሁ። በጨለማ የምትደምቁ፣ ጨለማ ሲመጣ ውበታችሁ የሚወጣ፣ ከተሰወራችሁበት ብቅ የምትሉ፣ መከራ የሚያደምቃችሁ፣ ጨለማ መከራ እኮ ነው፣ ፈተና የሚያደምቃችሁ፣ እጦት የሚያደምቃችሁ፣ ሰማዕትነት የሚያደምቃችሁ ከዋክብት ናችሁ። በዓለም ላይ ገለው የበዙ ሃይማኖቶች አሉ። ክርስትና እየሞተ ነው የበዛው። ክርስቲያኖች እየተሰዉ ነው የበዙት። የሰማይ ከዋክብት ነው። ጌታችን ኢየሱስ ክርስቶስ ወደ ዓለም መጣና በብፁዓን ተራራ ላይ ቆሞ እናንተ የዓለም ብርሃን ናችሁ አለን። አንድ ሰው ለዓለም ብርሃን መሆን ይችላል? አንድ ሰው ለዓለም ብርሃን እንደ ፀሐይ እንደ ጨረቃ መሆን ይችላል? አይደለም። ያቺ ዓለም እናንተ የምትኖሩበት ቤት፣ እናንተ የምትኖሩበት አካባቢ፣ እናንተ የምትሰሩበት መስሪያ ቤት ነው። ለዛ ብርሃን ናችሁ። የሰማይ ከዋክብት ናችሁ። ሰባተኛ የተመረጠ ርስት። እግዚአብሔር እኛን የሚጠራበትን ስም ነው እያየን ያለ ነው። የተመረጠ ርስት ኦሪት ዘጸአት ምዕራፍ 19 ቁጥር 5 አሁንም ቃሌን በእውነት ብትሰሙ ከግብፅ ወጥተው የመጀመሪያውን ትእዛዝ ባርኮት የፍቅር ድምፅ እየሰሙ ነው ያሉት። እግዚአብሔር ማን ብሎ እንደሚጠራቸው እየሰሙ ነው ያሉት። አሁንም ቃሌን በእውነት ብትሰሙ ምን ማለት ነው? በጆሮ ሳይሆን በልብ ብታደምጡ፣ ኪዳኔንም ብትጠብቁ። ቃሉ ማለት እግዚአብሔር ራሱን የገዘተበት እኛም የተገዘትንበት ማለት ነው። የጋራ ሰነድ ነው፣ ኪዳን ነው። እግዚአብሔር የእሳት ላንቃ ነው። በምን ይያዛል? እግዚአብሔር በቃሉ ይያዛል። እንዲህ ብለህ ተናግረሃል፣ ይህን አድርግ ነው። እግዚአብሔር በቃሉ የሚያዝ አምላክ ነው። አንዳንድ ጊዜ ሳናስበውም ቃል እንገባለን። ለቃላችን ስንል እናደርጋለን። አንዳንድ ሰዎች ቤተ ክርስቲያን ላይ ለቤተ ክርስቲያን ማሰራ ሲለመን ሞቅ ይላቸውና 500 ሺህ ሰጥቻለሁ፣ 1 ሚሊዮን ይላሉ። ቤት ሲገቡ የለም። በማግስቱ ሲደውል እኔ አብደላ ይላሉ፣ እኔ መሐመድ ይላሉ። ቃል ከባድ ነው። እግዚአብሔር በቃሉ የሚያዝ አምላክ ነው። ጸሎታችን ከሚሰምርባቸው ነገሮች አንዱ እንዲህ ብለህ ተናግረሃል ስንለው ጸሎት ይሰምራል። ለዚህ የእግዚአብሔርን ቃል ማወቅ ለስሙር ጸሎት ይረዳል፣ ለሰመረ ጸሎት። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ ብታነቡ፣ ቁጥር 5 ላይ ብታነቡ ይህንን ነው የምታገኙት። ቃሎቼ በእናንተ ቢኖሩ የምትወዱትን ለምኑ ነው ይሆናል ነው። ስለዚህ የቃሉ ሙላት ለጸሎት ስምረትም አስፈላጊ ነው። አሁንም ቃሌን በእውነት ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና እግዚአብሔር ይመስገን። ምድር የአልቃይዳ አይደለችም። ምድር የእነ አሜሪካ አይደለችም። ምድር የማን ናት? የእግዚአብሔር ናት። የአሸባሪውም ያረጋጊውም አይደለችም። ምድር የእግዚአብሔር ናት። ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ። አይደንቃችሁም? እግዚአብሔር እስራኤልን የመረጠው የሰው ድህነት ገጥሞት አይደለም። አሁን ባለው የህዝብ ቁጥር እስራኤላውያን በምድራቸው ላይ ያሉ እስራኤላውያን 7 ሚሊዮን ናቸው።
በዙሪያቸው ያሉ እስራኤልን የሚጠሩ አረቦች 700 ሚሊዮን ናቸው። በጣም እፍኝ ናቸው። መሬቷም እንደው እፍኝ ነች። ዳር እስከ ዳር እስራኤልን ከሰሜን እስከ ደቡብ ብትነዱ 480 ኪሎ ሜትር ነው። ወደ ጎን ወሽመጡ 80 ኪሎ ሜትር ነው። ትንሽ ሀገር ነው። እግዚአብሔር ግን ወደዳቸው። እግዚአብሔር ይመስገን። እኛ አንዳንድ ጊዜ ሰዎችን አካሄዳቸው ነው የምንወደው። ስለዚህ እግሩ ሲሰበር ይጠፋብናል ፍቅሩ። አንዳንድ ጊዜ የምንወደው ፀጉሩን ነው። መቼም በሀገራችን ወንዱ የዋህ ይመስለኛል አለ ዊግ የሚያፈቅር እኮ ነው። የእሷ ያለው የብራዚል ሴት ነው እያፈቀረ ያለው፣ የህንድ ሴት ነው እያፈቀረ ያለው። እሱ የወለቀ ቀሊጣ ላይ ይችላል። የምንወዳቸው ነገሮች ሲባክኑ መውደድ እናቆማለን። እግዚአብሔር ግን እናንተ እናታችሁ ወዳጅ ነው። ብትከሱ፣ ብትጠቁሩ፣ ብታገኙ፣ ብታጡ ቋሚ ፍቅር እግዚአብሔር ብቻ ነው። እግዚአብሔር ይወደናል። ይሄ የሚወደን አምላክ ምን ብሎ ነው የሚጠራን? እግዚአብሔር ሰው አጥቶ አይደለም ያንተን በር የሚያንኳኳው። ምህሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የምህሩ ጌታ ለምህሩ ሰራተኛ እንዲልክ ምን በሉት? ለምኑት። ምን ማለት ነው? እባክህ ጌታ ሆይ ወጣቶቹን አስነሳ ላግሎ አደለ እኔን አስነሳኝ ብላችሁ ለምኑ ማለት ነው። ኢሳይያስ ይህንን ጸሎት ጸልየዋል። ማንን ልላክ ሲለው ለምጻም ነኝ እንጂ እኔን ላከኝ አለ። ግዴ ለምጹ በፍሜ ይነጻል አንተን ልክ ያለው አለ። እግዚአብሔር ሲጠራችሁ ሰው አትጠቁሙለት፣ እኔን ላከኝ በሉ። የምናገረው ግልጽ ነው። ንጉሥ የነካው ለሌላ መሆን አይችልም። የሀገራችን ንጉሥ እሰፈራችን ያለች አንዲት ቆንጆ ልጅን አጭተው ቢተዋት እንኳ ሌላ ሰው አገባትም። ምክንያቱም ብዙ ጦር ሊዘምትበት ይችላል። እግዚአብሔር የነካውን እግዚአብሔር የፈለገውን ለምንም አይሆንም። በነገራችን ላይ እግዚአብሔር ከጠራችሁ እግዚአብሔር ከመረጣችሁ የእግዚአብሔር ጸጋ ከበዛላችሁ ለሌላ መሆን አትችሉ። ለእግዚአብሔር በመሆን ብቻ ነው መኖርን የምታሟሉት። የተመረጠ ርስት ትሆኑኛላችሁ። እግዚአብሔር ምን ብሎ ይጠራናል? ርስቴ ብሎ ይጠራናል። አይገርማችሁ? ምን አይነት ርስት? የተመረጠ ርስት፣ ልዩ ርስት፣ የሚያጓጓ ርስት። ስለዚህ እግዚአብሔር ማን ብሎን የሚጠራኝ ካላችሁ ርስቴ። ወላጆቻችን እንኳን እንዲህ ብሎ አልጠሩንም። እናንተም የካህናት መንግስት የተቀደሰ ህዝብ ትሆኑኛላችሁ ይላል። ለእስራኤል ልጆች ሁሉ የምትነግራቸው ቃል ይህ ነው። ለካ በአደባባይ ቆመን የምናውጀው እግዚአብሔር ለሰው ያለውን ፍቅር ነው። ታዲያ አንዳንድ ሰዎች ምን ይላሉ? የእግዚአብሔርን ፍቅር በጣም አብዝታችሁ አትናገሩ፣ ሰው ለኃጢአት ሊደፋፈር ይችላል ይላሉ። ሰው የእግዚአብሔር ፍቅር በእውነት ከገባው እንኳን በምድር ላይ ኖሮ መበደል ይቅርና መኖር አይፈልግም። የእግዚአብሔር ፍቅር ያስመንናል። ዓለም በቃኝ ያሰኛል። ፍቅሩ መሰበክ አለበት። በአንደኛ ጴጥሮስ በምዕራፍ 2 ቁጥር 9 ላይ ይሄ ቃል ይደገማል። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን፣ ከጨለማው ይልቅ ብርሃኑ ይደንቃል፣ የእርሱን በጎነት እንድትናገሩ ደግነቱን፣ የዋህነቱን፣ ሰንሰለትን የሚቆርጥ የእግር ብረትን የሚያቀልጥ መሆኑን እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እኔ ዘመድ የለኝም። ደስ የሚል ዜማ ነው አይደለም? በጣም ደስ የሚል ነው። እንደው መሲንቆ ቢደረግለት ክራር ቢደረግለት ሰው ሁሉ ማዜም፣ እኔ ማንም ወገን የለኝም ነው የሚለው። ከእግዚአብሔር በላይ ወገን አለ እንዴ? የእግዚአብሔር ወገን ናችሁ። አንዳንድ ሰዎች የጊዜው ሰው ናቸው ሲባል ሰምታችሁ ታውቃላችሁ? የጊዜው ሰው ናቸው። የጊዜው ሰው ምናልባት ቁራሽ መሬት ነው የሚያገኘው። የእግዚአብሔር ወገን መንግስተ ሰማያት ነው የሚያገኘው። የእግዚአብሔር ወገንነት ይበልጣል ወገኖቼ።
አምላካችሁን አታሳንሱት። ትልቅ አምላክ ነው። የእርሱ መሆን ትልቅ ክብር ነው። እናንተ ግን ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል። ቀድሞ በኃጢአት እስረኛ ነበራችሁ፣ በጸጸት የምትቀጡ ነበራችሁ፣ አሁን ነፃ ወጥታችኋል። እግዚአብሔር ይመስገን። እግዚአብሔር እኛን የሚጠራበት ስም ስምንተኛ የካህናት መንግስት፣ የካህናት መንግስት። ካህን ብቻ አይደለም የካህናት መንግስት። አንድ የሚታወቁ በእስልምና በሀገራችን እስልምና መሪ የሆኑ አንድ ሽማግሌ ታውቃላችሁ፣ ትልቅ ሰው ናቸው። ንግግራቸው ሁሉ የሚገርም ነው። ከእውቀት ጋር ከየዋህነት ጋር ነው የሚናገሩት። እና ጋዜጠኛው እንደ እርሶ ቢማሩ ኖሮ ብሎ ስለ ዘመናዊ ትምህርት ሲጠይቃቸው እንዲህ አሉት፣ እኔ እኮ ዶክተር ነኝ አሉት። በአምላኬ ስም ሰውን ምፈውስ ነኝ። ዛሬ ካህኑ ብትማር ኖሮ ሊባል ይችል ይሆናል፣ እኔ እኮ የነፍስ ሐኪም ነኝ፣ የምበልጥ ነኝ። የእኔ መድኃኒት የጎንዮሽ ጉዳት የለውም፣ ዓለም አለው ብዬ አላጠፋም። የሐኪሞቹ ቀደውት እኮ እናድናለን። ሰውየው ጸጥ ይላል። ከነጢው እኮ 10 ዓመት ሊኖር ይችላል፣ 5 ዓመት ሊኖር ይችላል። ዓለም መውሎ ያጠፋሉ። የእግዚአብሔር መሆን ዋጋ አለው። የእግዚአብሔር አገልጋይ መሆን ዋጋ አለው። ዛሬ በቤተ ክርስቲያን አደባባይ ዲያቆን ኢንጂነር ማንጥስ ምን አይነት ፍርሃት ነው? ኢንጂነሩን እዛው የሚሰሩ ቦታዎች ላይ እዛው የሚቀየስ መንደር አለ፣ እዛ ነው መሆን ያለበት። ከድቁና የበለጠ ምን ስልጣን አለ ወገኖች? መላእክት እኮ ዲያቆናት ናቸው፣ የእግዚአብሔር ልዑካን ናቸው። ቀሲስ ዶክተር አያስፈልግም። ቀሲስ መሆን እኮ ትልቅ የጌታን ስጋና ደም መፈተት፣ መላእክት የማይነኩትን መንካት። እኛ የካህናት መንግስት ነን። ባለቤቱ ያቃለለውን አሞሌ ባለ ዕዳም አይቀበለውም ይባላል። እኛ ያቃለልነውን ክህነት ማንም አይቀበለው፣ ማንም አያከብረውም። የካህናት መንግስት ነን። በምድር ያሰራችሁት በሰማይ የታሰረ ይሆናል። በምድር የፈታችሁት በሰማይ የተፈታ ይሆናል። ይሄ ለእግዚአብሔር አገልጋዩ የተሰጠ ስልጣን ነው። ይህንን ስልጣን የሀገሪቱ መሪ የላቸው። የሀገሪቱ መሪ ቢያሳድዷችሁ እስከ ከርቸሌ እስከ ሞት ነው። ከዛ በኋላ እስር ቤት ሁሉ ሬሳ ይፈታል። አይችልማ። በምድር በሰማይ የሚያስር የእግዚአብሔር ሹም፣ የእግዚአብሔር ባለስልጣን፣ የእግዚአብሔር ካህን ነው። የካህናት መንግስት ክህነት ማለት እንደ ዝም ብሎ እንደፈለግን እኛ የምናደርገው እንደ ውሻ ቁራሽ እንጀራ የምንወረውርለት አይደለም። የእግዚአብሔር አገልጋይ ስመ እግዚአብሔርን የሚጠራ ሰው ባለስልጣን ነው። እግዚአብሔር ተራ ጸጋ አልሰጠም፣ ስልጣን ያለው ጸጋ ነው የሰጠው። ጸጋ ማለት የጦር መሳሪያ ነው፣ ለሹመት የሚሰጥ ትጥቅ ነው። የካህናት መንግስት እግዚአብሔር እኛን የጠራበት ስም ነው። ምእመናን የካህናት መንግስት ተብለዋል። 9ኛ የተቀደሰ ህዝብ ባነበብነው በኦሪት ዘጸአት በምዕራፍ 19 ላይ የምናገኘው እግዚአብሔር ምን ብሎ ይጠራቸዋል? ቅዱስ ህዝብ፣ ቅዱሶቼ። ዛሬ ልጆቻቸውን ቅዱስ ብለው የሚሰይሙ አሉ አይደለ? እግዚአብሔር ነው ይህንን ስም አስቀድሞ ቅዱስ ህዝብ፣ የተቀደሰ ህዝብ ብሎ ነው የሚጠራን። አዎ እግዚአብሔር ማን ብሎ ነው እኛን የሚጠራን? እኛ በእግዚአብሔር ዘንድ ስማችን ማን ነው? ስማችን መልኬ ነው። ስማችን እንደ ራሴም ነው። ስማችን ወልደ እግዚአብሔር ነው። ስማችን የሴት ዘር ነው። ስማችን የምድር አሕዛብ ነው። ስማችን የሰማይ ከዋክብት ነው። ስማችን ርስቴ ነው። ስማችን የካህናት መንግስት ነው። ስማችን ቅዱሴ ነው። እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና ለእኛና ለሕዝባችን በረከት ይሁን። አቤቱ አምላካችን እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት በሰማይም በምድርም ክብር ምስጋና፣ ውዳሴ፣ ስግደት፣ አምልኮት ለአንተ ይሁንልህ። እንደ ቸርነትህ እንደ ምሕረት ታላቅነት በአንተ ዘንድ ያለንን አጠራር
በስማችን የታወቅን መሆናችንን አንተም ከፍቅር የተነሳ እኛንም የምትጠራበት ብዙ ስም ያለን ስመ ብዙዎች የሆንን ተወዳጆች መሆናችንን ስለገለጽክልን ተመስገን። ስንከፋ ተስፋ ስንቆርጥ የዓለም ቀንበር ሲከብደን ቀኑን መሻገር ሲያጠራጥረን አንተ እኛን በምትጠራበት ስም መጽናናት ይሁንልን። በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።